የተወደዳችሁ የልዑል እግዚአብሔር ልጆች የእመቤታችን የቅድስተ ቅዱሳን ድንግል ወላዲት አምላክ ባለሟሎች በምሕረቱ በቸርነቱ በደግነቱ የጠበቀን እግዚአብሔር ከዚህ ያደረሰን አምላክ ክብርና ምስጋና ለእርሱ ይሁን። እንግዲህ ዛሬ እንደምታውቁት በቤተ ክርስቲያናችን ቀኖና መሰረት የአጽዋማትና የበዓላት ማውጫ የአብይ ጾም እኩሌታ ደብረ ዘይት በመባል ይታወቃል። ይሄ ቀን በተለየ ሁኔታ ነገረ ምጽአቱን የምናስብበት እግዚአብሔር አምላክ በመጀመሪያ ምጽአቱ ከሰማይ ሰማያት ወርዶ ከመቤታችን ከቅድስተ ቅዱሳን ድንግል ወላዲት አምላክ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ተገልጦ እንዳዳነን ደግሞ በክብረ ትስብእት በግርማ መለኮት በመላእክት ታጅቦ ለፍርድ እንደሚመጣ እያንዳንዳችን እጃችን ውስጥ የተቀመጠ ጸጋ አለ። የተጠመቀ ክርስቲያን ሁሉ እግዚአብሔርን ማምለክ እግዚአብሔርን ማገልገል እንደ ክርስቲያን መኖር ያም ደግሞ በመጻቱ ዋጋ የሚያሰጥ ስለሆነ በእጃችን ውስጥ ያለውን ደሞዛችንን ሊከፍለን ጌታችን አምላካችን እግዚአብሔር ይመጣል። ዛሬ የማይመጣ ይመስላል። ዓለም ተዘናግታለች። እኛም ፍዘት አጋጥሞናል። በግራ በመጋባት የክርስትናን ዑነት በመጣል እግዚአብሔር እንደማይመጣ እንደማይፈርድ ወይም ደግሞ ቀኑ እንደሌለ አድርገው እንደሚገምቱ ዓለማውያን ይሆን ሁላችን ስላልን ቤተክርስቲያን በዚህ ረገድ እግዚአብሔር ይመጣል። እግዚአብሔር ዳግም ይመጣል። ሲመጣ በትህትና ሲመጣ ራሱን ዝቅ አርጎ በበረት እንደተወለደበት ሲመጣ ወገኖች መስቀል ተሸክሞ ቃቶ እንደሞተበት ሳይሆን ባስፈሪ ግርማው በመለኮታዊ ግርማው አይኑ ሁሉ እኩል ያየው ይመጣልና በዚያ ቀን ያለ ፍርሃት በአባታችን ቀኝ እንድንቆም ይሄንን ለታሳስበን ዛሬ ስርዓት ሰርታ ቤተክርስቲያን ታስተምራለች። እንግዲህ በየአመቱ የሚሰበክ ትምህርት ነው ታውቁታላችሁ። ግን የዛሬውን ርዕሳችንን ከዚህ በፊት ተናግሬው አውቅ ይሆናል። ጉበኛ ሆይ ሰዓቱ ስንት ነው በሚል ርዕስ ነው የምንነጋገረው። ስንት ሰዓት ነው ስንል በእጃችን ላይ ስላሰር ነው ሰዓት ወይም በአለም ስለምንቆጥረው ወቅት ማወቂያችን ሳይሆን እግዚአብሔር ለመምጣት ስንት ሰዓት ሆኖታል? ስንት ሰዓት ይቀረዋል? ስንት ደቂቃ ይቀረዋል? ራሳችን እንድንተጋ ነው። ምን ያህል ይቀረዋል? ምክንያቱም ያለ ምልክት አልተወንም። እግዚአብሔር ሰውን ያለ ምልክት ትቶ አያውቅም። በቀደመው ዘመን ስለመምጣቱ በነቢያት አፍ ተናግሯል። በምሳሌ ያለ ምሳሌ ተናግሮ በቆጠረው ሰዓት እሱ በቆረጠበት ጊዜ መጥቶ ተወልዶ አድኖናል። ልክ እንደዚሁም ደግሞ ዳግም ምጽአቱ ሊሆን ሲል ጌታ ተመልሶ ሊመጣ ሲል ይቺን ዓለም ሊያሳልፋት ክብር ሊዋረድ ስልጣን ሊሻር ውበት ሊረግፍ በዓለም ያለ ታላላቅ የተባለ ሁሉ ከንቱ ሊሆን የእግዚአብሔር ብቻ ሊቆም ሁሉ ወድቆ የእግዚአብሔር የሆነ ብቻ ሊቆም ጌታችን ይመጣልና ያ መምጫው ሲደርስ ይሆናል የተባሉት ያለ ምልክት ስላልተወን ያለ ምሳሌ ስላልተወን አሁን በሚናየው ዓለማችን ውስጥ ብዙ ነገር ከአባቶቻችን ቀን ይልቅ የጌታ ቀን ወደኛ እንደቀረበ የምናስተውልበት ነውና ሰዓቱ ስንት ነው በሚል ነው የምንነጋገረው። መነሻችንን ትንቢተ ኢሳይያስ እናደርጋለን። ምዕራፍ 21 ቁጥር 11 ላይ ጉበኛ ሆይ ሌሊቱ ስንት ሰዓት ነው ይላል። ጥቂት ስለ ጉበኛና ይሄ ነገር ስለተነገረበት ማብራሪያ ሰጥተን ወደ ትምህርታችን እንገባለን። እንደምታውቁት የጥንት ከተሞች ታላላቅ ከተሞች የመግቢያና የመውጫ በሮች አሏቸው። በከተሞቹ በር ላይ ደግሞ ከተማውን የሚጠብቅ መጠበቂያ የሆነ ወደ ከተማው ጠላት እንዳይገባ ወደ ከተማው አጥቂ እንዳይገባ በሰላም የተኙትን በሰላም ያረፉትን እንዳያውክ ማማ ይሰራል። በከተማው ማማ ላይ ጠባቂ ይቀመጣል። ያ ጠባቂ ጉበኛ ይባላል። መጽሐፍ ቅዱስ ስለ ጉበኛ እንዲናገራል። አንደኛ ይሄ ጉበኛ ህዝብን የሚያስጠነቅቅ ነው። በተለይ የገባችሁ ካህናት፣ የተረዳችሁ ካህናት፣ በምዕመናንም ስለ እግዚአብሔር የገባችሁ ሁሉ ለሰው ማስጠንቀቂያ የምንነግርበት ጊዜ ነው።
ማስጠንቀቂያ ከተማዋ ቤተ ክርስቲያን ናት። ከተማዋ ወገኖቼ አእምሯችን ነው። ከተማው መንፈሳዊ ህይወታችን ነው። ስለዚህ የሰው መንፈሳዊ ህይወት እንደ ከተማ የምትመሰለው ቤተ ክርስቲያናችን ጠባቂዎች አሏት። ካህናት ይጠብቃሉ፣ ትጉ ምእመናን ይጠብቃሉ። እነዚህ የገባቸው በከተማው ውስጠኛ ክፍል ላሉ እንዳይዘናጉ፣ ጌታ ይመጣል፣ እግዚአብሔር ይመጣል፣ ይሄ ዓለም ያልፋል ብለው ማስጠንቀቂያ የሚነግሩ አይነት ናቸው እነዚህ ጉበኞች። ጉበኛ አቁም፣ ትንቢተ ኢሳይያስ ምዕራፍ 20 ከቁጥር 6 እስከ 9 ጉበኛ አቁም፣ የሚያየውንም ይናገር። ምን ታያላችሁ እናንተ የእግዚአብሔር ሰዎች? የገባችሁ ሰዎች ካህናት ምን ይታያችኋል? ጌታ መምጫዬ ሲቀርብ ይሆናል ካሉት ውስጥ ምን ተረድተናል? ምን ይታያችኋል? ጉበኛ አቁም፣ የሚያየውንም ይናገር። በከብት የሚቀመጡትን፣ ሁለት ሁለት ሆኖ የሚሄዱትን፣ ፈረሰኞች በአህዮች የሚቀመጡትን፣ በግመሎች የሚቀመጡትን ባዩ ጊዜ በጽኑ ትጋት አስተውሎ ተግቶም ያድምጥ ይላል። እንግዲህ አንደኛ የጉበኛ ተግባር ስለሚመጣው አጥፊ ማስጠንቀቂያ መንገር ነው ማለት ነው። ጉበኛ ስንል ስለሚመጣው አጥፊ ማስጠንቀቂያ የሚናገር ወገኖቼ፣ የእግዚአብሔር ሆኖ መዝለቅ ካልተቻለ፣ እግዚአብሔር የነገረንን ሆነን መሄድ ካልቻልን፣ በሕጉ በስርዓቱ አምላካችን እግዚአብሔር ያለንን መኖር ካልቻልን፣ እዚህና እዚህ ከሰማይ በታች ብቻ የምናስብ ከሆነ ቅጣት አለውና ለዚህ ማስጠንቀቂያ ሁላችንም መንገር አለብን ማለት ነው። ሁለተኛ ጊዜና ዘመንን የሚናገር ነው። በርዕሳችን መነሻ ባደረግነው ትንቢተ ኢሳይያስ ምዕራፍ 21 ቁጥር 11 ላይ ጉበኛ ጊዜንም ያውቃል። ጉበኛ ሆይ ሌሊቱ ምን ያህል ነው? እናንተ የእግዚአብሔር ልጆች ይህን ድምፅ የምታደምጡ ለጌታችን መምጣት ስንት ሰዓት ቀርቶታል? ምን ይመስላችኋል? የዓለማችን ሁከት፣ የጦርነቱ ወሬ፣ ስደቱ፣ መከራው፣ ረሃቡ፣ የወሲብ ቀውሱ፣ እያንዳንዱ የምናየው በእግዚአብሔር ቤት ጭምር መለያየቱ፣ እነዚህ ነገሮች ሁሉ ከመምጣቴ በፊት ይሆናሉ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። ስደት እንደሚሆን፣ ረሃብ እንደሚሆን፣ የጦር ወሬ በብዛት እንደሚሰማ ወገኖቼ፣ በእግዚአብሔር ቤት ጭምር ሳይቀር ሰዎች የእግዚአብሔርን ነገር እንደ ተራ የሚቆጥሩበት፣ ፍቅር የሚቀዘቅዝበት ዘመን ይሆናል ብሎናልና ሰዓቱ ስንት ነው? ለእናንተ ጌታ ሊመጣ ሰዓቱ ስንት ነው? ይህን ያስተዋለ ንስሐ ያልገባ ንስሐ እንዲገባ፣ ንስሐ ገብታችሁ በእግዚአብሔር ደግሞ ያላችሁ ሰዎች ስጋውን በልታችሁ ደሙን ጠጥታችሁ የተዘጋጃችሁ ደግሞ ለሌሎች የጌታ ቀን መቅረቡን የእግዚአብሔር ሰዓት መቅረቡን አዋጅ ብላችሁ የምትናገሩበት ነፍስን ከዓለም ነጥቀን የምናወጣበት ሰዓት ነው ልላችሁ ነው። ጉበኛ ሆይ ሌሊቱ ምን ያህል ነው? ጉበኛ ሆይ ሌሊቱ ምን ያህል ነው ብሎ ጠራኝ ይላል። ሰዓት የዕለት፣ የሳምንት፣ የወርና የዓመታት መቁጠሪያ ወይም ሽክርክሪት መለኪያ እንደሆነ እናውቃለን። ይሄ በእጃችን ያሰርነው ሰዓት ወይም ደግሞ ወቅት ብለን የምንለው በወራት በዓመታት የምንከፍላቸው። ቃሉ ለእኛ ስንተረጉመው ግን ቅድም እንዳልኩት ስለ መምሸትና መንጋት እንድናስብ የሚያሳስበን ሳይሆን በእግዚአብሔር ሰዓት በምድር ላይ ለመኖር ምን ያህል ዘመን ቀርቶናል። ይሄ በእድሜያችንም ወደ እግዚአብሔር ለመሄድ ዓለምም ደግሞ ሰማይና ምድር ያልፋል እንደተባለ ያ አልፎ የጌታ ምጽአት ሊሆን ምን ያህል ቀርቶናል ብለን ራሳችን በመጠየቅ እንድንዘጋጅና እንድንነቃቃ ማስገንዘቢያ ለማስተላለፍ ነው። ሶስተኛው ጉበኛ በኃጢአት ምክንያት ስለሚመጣው ቅጣት የሚያስጠነቅቁ ነቢያትም ጉበኛ ተብለው ተጠርተዋል። እግዚአብሔር አይዘበትበትም ወገኖች። እግዚአብሔር እውነት ነው፣ መሐሪ ነው ወይ? አዎ መሐሪ ነው። ክብር ለእርሱ ይሁንለት። መሐሪ ነው እግዚአብሔር፣ ይቅር ባይ ነው እግዚአብሔር፣ ትዕግስቱ ብዙ ነው እግዚአብሔር፣ ሩሩህ ነው እግዚአብሔር። ልክ በዚያው መጠን ደግሞ ሰዓቱ ሲደርስ ትዕግስቱ ሲያልቅ እግዚአብሔር ምሕረቱ ሲያልቅ ደግሞ የሚቆጣ ነው፣ የሚባላ እሳት ነው፣ የሚፋጅ እሳት ነው። እግዚአብሔር አምላካችን ነው እንጂ ጓደኛችን አይደለም። በደንብ አስተውሉ። እግዚአብሔር አምላክ እውነት ነው፣ በትህትና ወርዷል፣ ከእመቤታችን ተወልዷል፣ የማንችለውን የእኛን ስፍራ ወስዶ ስጋውን ቆርሶ ደሙን አፍሶ አድኖናል። ክብር ለእርሱ ይሁንለት። በጸጋው አዳነን የምንለው ይሄ ነው። ነገር ግን ይሄን ጸጋ ካልጠበቅን፣ ይህንን ሃይማኖታችን በስራ ካልገለጥ ነው፣ እግዚአብሔር እንደሚወድ ካልኖርን፣ ሁልጊዜ መሐሪ ነው ማለት አይደለም። እግዚአብሔር ቀኑ ሲያልቅ ዋንጫው ሲሞላ
ሰዓቱ ሲደርስ እግዚአብሔር ደግሞ የሚባላ መስዓት ነው የሚፋጅ መስዓት ነው ስለዚህ ወገኖቼ ይሄንን ማስጠንቀቂያ መናገር አለብን ካህናት መናገር አለባቸው አዎ ወገኖቼ ምእመናን መናገር አለባቸው የገባው ሰው ሁሉ እግዚአብሔር ሲመጣ እንደሚቆጣ እንደሚምረው ሁሉ እናንተ አባቴ ብሩካኑ በቀኜ ቁሙ እንደሚለው ሁሉ አላውቃችሁም ወግዱ ዛሬ አልናውቅህም ብለው የገፉትን ሁሉ አላውቃችሁም የሚል የሚቀጣ አምላክ እንዳለ መረዳት አለብን ብዙ ሰዎች ትሉ የሚያንቀላፋ ሰዓቱ የማይጠፋ የለም እግዚአብሔር ማሪ ነው ይላሉ ትሉ የማያንቀላፋ ሰዓቱ የማይጠፋ ሀገር አለ ያን እግዚአብሔር ሰርቶት ወይም ደግሞ እግዚአብሔር ጨክኖ ሰውን ከቶ ሳይሆን ሰው በመርጫው የሚገባበት ነው ስለዚህ ይሄንን እንዳናቃልለው ያስፈልጋልና ጉበኛ የተባሉት ነቢያትም ጭምር ናቸው ስለ ኃጢአት የሚገስጹ አንተ በትንቢተ ሕዝቅኤል ምዕራፍ 3 ቁጥር 17 ላይ እንዲህ ይላል አንተ የሰው ልጅ ሆይ በእስራኤል ቤት ላይ ጉበኛ አድርጌሃለሁ ከአፌ ቃሌን ስማ ከኔም ዘንድ አስጠንቅቃቸው ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልኩ ጊዜ ኃጢአተኛውን ከመንገዱ ታስጠነቅቅ ዘንድ ባትናገር ያ ኃጢአተኛ በኃጢአቱ ይሞታል ደሙን ግን ከእጅህ እፈልጋለሁ ነገር ግን ከመንገዱ ይመለስ ዘንድ ኃጢአተኛውን ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል አንተ ግን ነፍስህን ታድናለህ ይላል ሁለት ነገር ነው እዚህ ውስጥ ያለው ነቢያት ጉበኞች ተብለዋል ነቢያት የሚያስጠነቅቁ ተብለዋል የዛሬ ካህናት የዛሬ አገልጋዮች ምሳሌ ናቸው የእግዚአብሔርን ቃል ሳንሸቅጥ የእግዚአብሔርን ቃል ሳናመቻምች እግዚአብሔር እንዳለ እንደወረደ ለኛ በሚመች መንገድ ሳንሰራው ኃጢአተኛውን ኃጢአተኛ ነህ ብለን ብንገስጽ ነፍሳችንን ንስሐ የገባውን የነገርነውን ሰው ብቻ ሳይሆን የራስህንም ነፍስ ታድናለህ እኔ የነገርኩህን ግን ባትነግረው የዚህ ሳያውቅ የሚሞተውን ኃጢአተኛ ነፍስ ከእጅህ እፈልጋለሁ ይላል ነገር ግን አንተ ነግረኸው በኃጢአቱ ጸንቶ ቢሞት አንተ ከራስ ላይ አውርደሃል ብሎ እግዚአብሔር ይናገራል ስለዚህ ነቢያት ጉበኞች ተብለዋል ዛሬ በእግዚአብሔር ቤት ውስጥ የሚያገለግሉ ካህናቱ መምህራኑ ሊቃውንቱ ጉበኞች ናቸው ስለ ኃጢአት መገሰጽ ምእመናንን ማስጠንቀቅ ወደ ንስሐ ማምጣት እውነትን መናገር ከሁላችን ይጠበቃል ጉበኛ ሆይ ሰዓቱ ስንት ነው በሚል በዚህ ርዕስ የምንመለከተው የጌታችን ዳግም ምጽአት ሊሆን ሲቀርብ አመልካች የሆኑ የሚታዩትን የጊዜያችን ምልክቶች በጥቂት ነው አንጨርሰው ስለዚህ ጌታችን የመጀመሪያ ምጽአቱ ማለትም ወርዶ ተወልዶ ከመቤታችን ስለተፈጸመው ተስፋ ብሉይ ኪዳንን በደንብ ለምታጠኑ ሰዎች የትንቢቱ ቃል 332 ጊዜ በላይ ተደጋግሞ ተነግሯል የተቆጠረው ሱባኤ የተነገረው ትንቢት እግዚአብሔር ወርዶ ተወልዶ እንደሚያድነን በኃጢአት ወድቀን እንደማንቀር ለራሱ ደካማ የሆነውን በራሱ ኃጢአት ወደ መቃብር ከመውረድ በስተቀር ተስፋ ያልነበረውን የሰው ልጅ ለማዳን ጌታችን ተወልዶ እንደሚያድነን 332 ጊዜ ትንቢት ተነግሯል ስለ ሁለተኛ ምጽአቱ ያ በትህትና ስለመጣበት ሰው ሆኖ ከመቤታችን ስለተወለደበት በተዋህዶ ስለተገለጠበት ሳይሆን ስለ ሁለተኛ ምጽአቱ ህሊናችሁን ወገኖቼ እስቲ የጌታን ምጽአት አስቡት ወገኖቼ በግርማ ነው የሚመጣው እንደ ደሃ በበረት አይደለም አሁን የሚወለደው አዎ በግርማ ነው የሚመጣ በመላእክት ታጅቦ ነው የሚመጣው ለኃጢአተኞች የሚባላ ሰዓት ነው ለወዳጆቹ ህጉን ላከበሩ ለጠበቁት ደግሞ አባት ሆኖ ይመጣል ወደሱ ሊወስደን ይመጣል ስለዚህ ስለ ሁለተኛ ምጽአቱ ስላልተፈጸመው ተስፋ በመጽሐፍ ቅዱስ የዚህን በብሉይ ኪዳን ከተነገረው 8 ጊዜ እጥፍ ተነግሯል 8 ጊዜ እጥፍ ይህ ማለት 332 ሲባዛ በ8 2656 ጊዜ ለምን ወገኖች ሰውን ለማስጠንቀቅ እግዚአብሔር ያለ ምልክት አልተወንም ሰው ወደሱ እንዲቀርብ ህይወቱ እንዲድን እግዚአብሔር ይህንን ያክል ጊዜ በመጽሐፍ ቅዱስ ደጋግሞ ተናግሯል በመጀመሪያው ምጽአቱ ትንቢቱ በራሳቸው ነቢያት ተነግሯቸው መጽሐፉ በራሳቸው ጻሕፍት 332 ጊዜ ተደጋግሞ ተጽፎላቸው የትንቢቱና የመጽሐፍቱ ባለቤቶች እስራኤል ዘስጋ አላመኑበት በጣም ያሳዝናል የተናገሩት አባቶቻቸው ናቸው
የተጻፈው በአባቶቻቸው ቋንቋ ነው? ሱባኤውን የቆጠሩት የነሱ ነቢያት ናቸው? ቅዱሳን ናቸው? ነገር ግን ያ ሁሉ ተነግሯቸው በመጀመሪያው ምጽአቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ከድንግል ወላዲተ አምላክ ተወልዶ ማዳኑን ሳይቀበሉ ሳይጠቀሙበት ቀሩ። የመጀመሪያው ምጽአቱ ገብቶናል የምንልኛ ደግሞ ልደቱን አምነናል እግዚአብሔር ይመስገን፣ ጥምቀቱን አምነናል እግዚአብሔር ይመስገን፣ ስለኔ ስለናንተ በመስቀል ላይ ቃቱ መሞቱ በሱ ሞት መዳናችንን አምነን በ40ና በ80 ተጠምቀናል ገብቶናል የመጀመሪያው ምጽአቱ ወርዷል ተወልዷል ኢየሱስ ክርስቶስ ብለን የምናምን የመጀመሪያ ምጽአቱ ገብቶናል የምንልኛ ደግሞ በተቃራኒው ስለ ዳግም ምጽአቱ የተጻፈልንን በጭራሽ ልንረዳው አልቻልን ወገኖች። በዚህ ምክንያት ምጽአቱ ድንገት ነው የተባለ የጌታ ቀን የጌታችን ቀን ያቺ ለቅዱሳን የደስታ ለኃጢአተኞች ደግሞ የሞት ቀን የጌታ ቀን ቢመጣ ዝግጁዎች አይደለንም። የነሱን 8 ጥፍ ልባችን እልከኛ አድርገነው ይሆን? በዚህ ምክንያትስ የነሱን 8 ጥፍ ልንጎዳ ይሆን? ስለዚህ ራሳችን እንድንመረምር ነው የዛሬው ቀን በቤተ ክርስቲያን ስርዓት ተደርጎ የተሰራልን። ምን ያህል እነዚያ በብሉይ ኪዳን ይወርዳል ይወለዳል ተብሎ የተነገረውን በራሳቸው ቃል በራሳቸው ቋንቋ በራሳቸው ጸሐፍት መጽሐፍ የተደጎሰላቸው ያልተቀበሉት እኛስ ደግሞ ያንን የተቀበል አምነን የተጠመቅ ስለ ዳግም ምጽአቱ ምን ያህል ኮንሺየስ ነን ነው? ምን ያህል ጥንቃቄ ያደረግን ነው? ይመጣል ብለን ምን ያህል ቆመናል? ይሄንን በደንብ ልናስበው ይገባል። የ84 ዓመት መበለት የነበረችው ነብይቱ ሐና ታሪክ በሉቃስ ወንጌል ታሪኳን በሉቃስ ወንጌል ምዕራፍ 2 ቁጥር 27 እስከ 38 ላይ እናገኘዋለን። የእስራኤል መጽናናት ይጠብቅ የነበረው ስምዖን አረጋዊ ታሪክ ደግሞ በሉቃስ ወንጌል ምዕራፍ 2 ከቁጥር 25 እስከ 32 ላይ እናነባለን። እነዚህ ሁለት የእድሜ ባለጠጎች ነብይቱ ሐናና ስምዖን አረጋዊ የ40 ቀን ህፃን ጌታችን አምላካችን ኢየሱስ ክርስቶስ የአይሁድን ስርዓት ለመፈጸም በ40 ቀኑ ልክ ዛሬ ወንዶች በ40 ቀን እንደሚጠመቁት በ40 ቀኑ ወደ ቤተ መቅደስ መጥቷል። በእናቱ በቅድስት ድንግል ማርያም እቅፍ ሆኖ መጣ። ይሄንን በወላዲቱ እቅፍ ያለውን ህፃን አይተው እነዚህ አረጋውያን አመኑ፣ አወቁ። ነብይቱ ሐና እንዲህ አለች፣ ህፃኑን ባየች ጊዜ በዚያን ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ለሚጠባበቁ ሁሉ፣ ምክንያቱም ሲጠበቅ ነው የቆየው። ሰው ነፍሱ ሞቷል እና በዚያ ሆነው የጌታን መቤዠት ይጠባበቁ ለነበሩ ሁሉ ትናገር ነበር ይላል። በሉቃስ 2 ቁጥር 38 ላይ ደግሞ ስለ ስምዖን አረጋዊ ምስክርነት መጽሐፍ እንዲህ ይላል፣ እንደ ህጉ ልማድ ያደርጉ ዘንድ ህፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እንዴት የታደለ ነው ወገኖች! ምክንያቱም እንዳይሰፋብን እንጂ መጻሕፍትን በሚተረጉሙበት ሰባ ሊቃናት መጻሕፍትን በሚተረጉሙበት ጊዜ ለዚህ ለስምዖን አረጋዊ በወጣትነቱ ዘመን ትንቢተ ኢሳይያስ ደርሶት ነበርና ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን እንዴት ሰው ድንግል ከሆነ አይወልድም፣ ከወለደ ደግሞ ድንግል አይባልም፣ ስለዚህ ይሄ ስህተት ነው ብሎ ለማረም ሲዘጋጅ ይሄንን ሳታይ አትሞትም ብሎ መንፈስ ቅዱስ ተናግሮት ስለነበረ ይሄ ሰው አርጅቶ እንኳን የእግዚአብሔርን የማዳን ቀን ይሄን ቀን ሳታይ ድንግል በድንግልና ጸንሳ በድንግልና እስክትወልድ ያ የሚወለደውን አዳኝ እስክታይ አትሞትም ብሎ መንፈስ ቅዱስ ተናግሮት ነበርና ይህን የተስፋ ቃል ሲጠብቅ ቀኑ ደረሰለት። ልክ እመቤታችን ጌታችን ኢየሱስ ክርስቶስን ታቅፋ ወደ መቅደስ ስትገባ መንፈስ ቅዱስ ደግሞ እሱን ቀስቅሶ ያልኩ ተወልዷል፣ በመቅደስ ታገኘሃለ ብሎ በመቅደስ ተገናኙ። እንዴት መታደል ነው! አይናቹ ማዳኑን አየች፣ ማዳኑን አየች። እግዚአብሔር የተመሰገነ ይሁን። እንደ ህጉ ልማድ ያደርጉ ዘንድ ህፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። ያን ይጠብቅ የነበረው የማዳን ስራ በአይኑ አየ፣ በእጁ አቀፈው። እንዲህም አለ፣ ጌታ ሆይ አሁን እንደ ቃል ባሪያህን በሰላም ታሰናብተዋለህ፣ አይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና አይተዋልና ብሎ ስለ አምላክነቱ ክብር በወላዲቱ እቅፍ ላየው አዳኝ መሰከረ። ገና ህፃን ሆኖ
ገና ስራ ሳይሰራ ተአምራት ገቢረ ተአምራት ሳያደርግ እውር ሳያበራ ሽባ ሳይተረትር ጎባጣ ሳያቀና ህብስት አበርክቶ ሳያበላ ገና በእናቱ ቅፍ ሳለ በርግጥ ጌታ በእናቱ ምቅፍ ሆኖ ድንቅ ተአምራትን አድርጓል። ያልተጻፉ ብዙ ትውፊት ቃሎች አሉ። ነገር ግን የሚታይ በጉባኤ የሆነ ሰው ሁሉ የሚያየውን ነገር ሳያደርግ ገና በእናቱ ቅፍ የአርባ ቀን ህፃን አይቶ አምላክነቱን አመነበት። ይህንን በሉቃስ ወንጌል ምዕራፍ 2 ከቁጥር 27 እስከ 32 ታያላችሁ። ሌሎች ግን አድጎ 33 ዓመት ሆኖት ድንቆችና ተአምራትን እያደረገ እንኳን ሊያውቁት አልቻሉ መድኃኒታችን ኢየሱስ ክርስቶስን። አላመኑበትም። በተአምራቱ እየዳኑ ህብስት አበርክቶ ሲያበላ እየበሉ ነገር ግን አምላካችን ብለው ለማለት አላመኑበት። የተነገረውን ትንቢት ተሳሳቱበት። የተቆጠረውን ሱባኤ ዘነጉት። በቃላቸው የተነገረውን ነገር ሁሉ ችላ አሉት። እኛስ ስለ ዳግም ምጽአቱ ምን ያህል ገብቶናል? ወገኖች እነሱ እንዲሆነው ወደቁ። ምን ያህል ገብቶናል? መጽሐፉ በእጃችን ነው። ምልክቶቹ በዓይናችን ስር እየተፈጸሙ ናቸው። ጌታ እኔ ስመጣ ምልክቶቹ እነዚህ ናቸው፣ መምጫዬ ሲቀርብ ያለው በዓይናችን ስር እያየነው ነው። ግን ልብ ያልናቸው አይመስልም። ዘመኑ ነው ጊዜው ነው ብለው ከፊታችን የተቀመጠውን አደጋ ችላ ብለነዋል። ወገኖች ለእኛ አደጋ የሚመስለን ረሃብ ነው፣ የምድር ረሃብ። ወገኖች እሱ ስጋ ይፈርሳል። ለእኛ አደጋ የሚመስለን በዚህ ዓለም ጸጥታ ማጣት ነው። ነገር ግን ለክርስቲያን ሰው አደጋ የነፍስ ሞት ነው። የነፍስ ሞት፣ የእግዚአብሔርን መንግስት ማጣት። ለምን? በስጋችን ብንታመም፣ በስጋችን ብንራብ፣ በስጋችን ወገኖቼ ሁሉ ነገር ቢጎልብን፣ ብንራቆት፣ ያ አሁን ነው፣ ጊዜያዊ ነው፣ ዘመናዊ ነው፣ የሚያልፍ ነው። በማታልፈው ነፍሳችን ለዘላለም እንድትኖር በተፈጠረች ነፍሳችን ግን ዘላለም ጉስቁልና አለ። የነፍስ ሞት ከሁሉ በላይ የነፍስ ጉስቁልና ከሁሉ በላይ ነው እና ስለ እሱ በዓይናችን ፊት እያለፉ ያሉትን ክፉ ነገሮች ማስተዋል አቅቶናል። እንድናስተውል እግዚአብሔር ይርዳን። እንግዲህ ይህን ያክል ካልኩኝ ምንድናቸው በፊታችን ያሉ የሚታዩ ነገሮች ያልን እንደሆነ፣ ለምሳሌ በዓለም የሚታዩ ምልክቶች አሉ። በዓለም የሚታይ ምልክት አለ፣ የጌታ መምጫ መቅረቡን። በቤተ ክርስቲያን የሚታይ ምልክት አለ። እንደገና ደግሞ ምልክት ይሆኗቸዋል በተባሉት በራሳቸው በአይሁዳውያን በእስራኤል በለስ ስትለመልም ካያችሁ የተባለው በለስ እስራኤል ናት። መንግስት ስትሆን ሀያል እየሆነ ስትሄድ ያን ጊዜ መምጫዬ እንደቀረበ እወቁ ብሎናል ጌታ። እነዚህን ሁሉ ዘርዝረን መጨረስ ስለማንችል በዓለም የሚታዩ ምልክቶች የሚሉትን ጥቂት መናገር እፈልጋለሁ። አንደኛው የእውቀት መብዛት ነው። በዓለማችን ላይ ለጌታ መምጣት ምልክቱ የሰው እውቀት መብዛት። ጥበብ አላልኩም። እውቀት ወደ ጥበብ ካላደረሰን የጥበብ መጀመሪያ እግዚአብሔርን መፍራት ነውና ዋጋ የለው። ዓለማችን ዛሬ በእውቀቷ የበለጠ ከእግዚአብሔር እየራቀች ነው ያለችው። የበለጠ እውቀት በኖራት ቁጥር ደግሞ የበለጠ ስጋት ውስጥ እየገባች ነው። የምናያቸው ቦምቦች፣ የምናያቸው መድፎች፣ የምናያቸው የጦር አይሮፕላኖች የእውቀት ውጤቶች ናቸው። ይሄ እውቀት ሰውን የሚያሳርፍ አይደለም። አውቶሚክ ቦምብ ዛሬ ሰዎች ቤታቸው ሽንኩርት እየከተፉ ወይም ቺፕስ እየጠበሱ በሪሞት ኮንትሮል የሚተኩሷቸው መሳሪያዎች የተሰሩበት ነው። እውቀት ነው። እውቀት እየበዛ ነው። ነገር ግን የዓለም ስጋት ነው። የሰው ልጅ ስጋት ነው። በጭራሽ በጎ ነገርን እያመጣ አይደለም። ስለዚህ እውቀት ይበዛል ይለናል። የጌታ ቀን ሲቀርብ እውቀት ሲበዛ ካያቸው እግዚአብሔር እየመጣ ነው። ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 እስከ 4 እንዲህ ይላል፣ በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሚካኤል ወገኖቼ መዝገባችንን ይዞ በጌታ ዙፋን በንጉሥ ችሎት ፊት ይቀርባል። የምናደርገው ደግ ሥራ፣ የምናደርገው ትሩፋት፣ ያለን ታማኝነት በየቀኑ አሁን እንኳን በዚች ደቂቃ ይሄን ድምፅ የምንሰማው ይመዘገባል። የንጉሥ ችሎት አለ። ጌታ በፍርድ በዙፋኑ ይቀመጣል። በዚያ ቀን ሚካኤል መዝገባችንን ይገልጣል፣ ይነበባል። ወገኖቼ በዚያ ጊዜ ወጊድ ከመባል እግዚአብሔር ያድነን። የማይጻፍ ነገር የለም። ስለተናገርነው ይጻፋል። የምናስበው ይጻፋል። በንግግራችን ጭምር ይፈረድብናል፣ በተግባር ብቻ አይደለም። ወንድማችንን በሰበርንበት፣ እህቶቻችንን ባቆሸሽንበት፣ ጥይት ከመተኮሱ በፊት በምላሳችን ባቆሰልነው ሰው
በእነዚህ ሁሉ ፍርድ አለብን ባነጋገር ካነጋገራችን ይፈረድብናል ስለዚህ ምን ይላል በዚያ ዘመን ስለ ህዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ህዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደሱ ያለ ያልሆነ የመከራ ዘመን ይሆናል ዘመኑ የመከራ ዘመን ይሆናል ይለናል ዘመኑ የመከራ ዘመን ይሆናል በዚያን ዘመን በመጽሐፍ ተጽፎ የተገኘ ህዝብ ሁሉ ያንዳንዱ ይድናል ይሄ ስብከት ቤተክርስቲያን ይህን ስራ የሰራችው በእግዚአብሔር መዝገብ እንድንመዘገብ እንድንተጋ ነው ልታነቃቃ ነው ልባችንን ልትቀሰቅስ ነው የፈዘዘ ነገራችንን ለእግዚአብሔር ያለ ቅንዓታችንን እንደገና እንድናድስ ነው ወደ ንስሐ እንደገና እንድንመጣ ነው የእግዚአብሔር የሆነውን የጣልነውን እንደገና እንድናነሳ ነው አዎ በእግዚአብሔር ቃል እንድንኖር ነው ስለዚህ ምን ይላል በዚያ ዘመን በመጽሐፍ ተጽፎ የተገኘ ህዝብ ሁሉ ያንዳንዱ ይድናል በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ እኩሌቶቹ ወደ ዘላለም ህይወት እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና ጥበበኞችም እንደ ሰማይ ጸዳል ብዙዎች ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ መጽሐፉንም አትም ብዙ ሰዎች ይመራመራሉ ዕውቀትም ይበዛል ይላል ስለዚህ ወገኖቼ አንዱ የጌታ መምጫ ምልክት በአለማችን ላይ የዕውቀት መብዛት ነው አይናችሁን ጨፍናችሁ በምትከፍቱበት ቅጽበት ወይም ከዚያ ባነሰ ይውጣ ነገር ዛሬ ጉግል ብታደርጉ አዲስ ቴክኖሎጂ ታያላችሁ ግን ይሄ ቴክኖሎጂ ደሃ አሳርፏል ወይ ሰላም አምጥቷል ወይ እረፍቶኗል ወይ ብላችሁ ካላችሁ እናንተ ራሳችሁ መልስ ለተሰጡት ይችላልላችሁ ብዙዎች ይመራመራሉ ዕውቀት ይበዛል የሚለውን ሐረግ ወስደን سنመለከት እንደ ተለምዶ ወይንም እንደ ዋዛ ስለምናያቸው አንዳንድ ነገሮች ላነሳ ወዳለሁ ዓለማችን ከመቶ ዓመት ወዲህ ታይቶ በማይታወቅ የሳይንስና የቴክኖሎጂ እድገት በመጣደፍ ላይ ትገኛለች ሳይንስና ቴክኖሎጂ የሰው ልጆችን አድካሚ የኑሮ ትግል ማቅለላቸውን አንዘነጋ መጥፎናቸው በራሳቸው ማለት አይደለም ነገር ግን እነዚህ ዕውቀቶች መብዛታቸውን ስናይ ግን ወገኖች እነዚህ የሰው ዕውቀት የላቀና ያደገ መሄዱን ስናይ ግን ማስተዋል የሚገባን ነገር የጌታ ምጻቱ እየቀረበ እንዳለ ነውና ያንዳንዱን ነገር እንደ ቴሌቪዥን ያሉትን እንደ ኮምፒውተር ያሉትን እንደ አይሮፕላን ያሉትን እንደ ባቡር ያሉትን ስናያቸው እድሜያቸው ስንት ነው ካል ከመቶ ዓመት ጥቂት እየዘለለ ያላቸው እድሜ ነው ለምን ከመቶ ዓመት ወዲህ እንዲህ ዓለም እንደዚህ ትጣደፋለች? ዕውቀት ለምን እንደዚህ ይበዛል? ቃላችሁ የጌታ መምጫው ስለቀረበ ነው ልላችሁ እወዳለሁ። ሁለተኛ የጌታ መምጫ ሲቀርብ ሀብት ይበዛል ነው የሚለን። የሀብታሞች መብዛት የጌታ ምጻት ምልክት እንደሆነ መጽሐፍ ቅዱስ ይናገራል። ያዕቆብ 5 ከቁጥር 1 እስከ 8 እንዲህ ይላል። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይዋይ ያላችሁ አልቅሱ። ሀብታችሁ ተበላሽቷል። ልብሳችሁም ብልበልቶታል ወርቃችሁና ብራችሁ ዝጓል ዝገቱ ምስክር ይሆንባችኋል ስጋችሁን እንደ ሳት ይበላል በኋለኛው ቀን መዝገብ አከማችታችኋል እነሆ እርሻችሁን የሚያጩ የሰራተኞች ደሞዝ በእናንተ ተቀምጦ ይጮሃል የአጫጆችም ድምጽ ወደ ጌታ ጸባዖት ጆሮ ይገብቷል በምድር ላይ ተቀማጥላችኋል በሴሰኝነትም ትኖራላችሁ ለእርድ ቀን እንደሚወፍር ልባችሁን አወፍራችኋል ጻድቁን ኮንናችኋል ገላችኋል እናንተም አይቃወምም እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ እናንተ ሌሎቻችሁ ደግሞ ታገሱ እነሆ ገበሬ ፊተኛውን የኋለኛውንም ዝናብ እስኪቀበል ድረስ እርሱ እየታገሰ የከበረውን የመሬት ዛፍ ፍሬ ይጠብቃል እናንተ ደግሞ ታገሱ ልባችሁንም አጽኑ የጌታ መምጣት ቀርቧልና ይላል እንደዚህ ሀብታሞች ሲበዙ በደሃ ወዝና ላብ ሲወፍሩ ገንዘብ ዝም ብለው ሲሰበስቡ የማይበሉት ገንዘብ ለሌላም የማይሰጡት ገንዘብ ሀብታም ለመሆን ብቻ ስግብግብነት ወገኖች በአለም ላይ ያለው ግድያ ካየን እያንዳንዱ ጀርባ ሀብት አለ ለሀብት ነው የፖለቲካ ሽኩቻው ብንል ወንድም ወንድሙን መግደል ብንል በዚያ መንገድ ሀብታም ሆኖ ለመርካት የሚደረግ ዛሬ የምናያቸው እያንዳንዱ ነገር ስለዚህ ምንድነው የሚለን ጌታ ይሄን ባያችሁ ጊዜ ሀብታሞች ብዛት ዛሬ ሚሊየነር አይቆጠርም እኮ ይሄን ታውቃላችሁ ሚሊየነር አይቆጠር በአለም አቀፍ ደረጃ ዛሬ የሚቆጠረው ቢሊየነር ነው ያውም ከቢሊየነርም ማልቲ ቢሊየነሮች ናቸው የሚቆጠሩት እነዚህ ሰዎች ቢቀዱት እንኳን የማይጨርሱት ገንዘብ ያላቸው ናቸው
ስለዚህ የሀብት መብዛት በመታዩበት ጊዜ ዓለማችን ሀብታም መሆኗን በመታዩበት ጊዜ ያን ጊዜ የጌታ ቀን ቀርቧል ብሎ ነው የሚነግረን። ሶስተኛው ጦርነትና የጦር ወሬ ተሰማላችሁ ነው ማቴዎስ ወንጌል ምዕራፍ 24 ከቁጥር 6 እስከ 7 ጦርም የጦርም ወሬ ተሰሙ ዘንድ አላችሁ ይህ ሊሆን ግድ ነው ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳልና እንግዲህ ባለፈው ምዕተ ዓመት ሁለት ታላላቅ ጦርነቶች ዓለማችን አስተናግዳለች የአንደኛው ዓለም ጦርነትና ሁለተኛው ዓለም ጦርነት ተብለው የሚታወቁት ከዚያ በፊት ይደረጉ የነበሩ ጦርነቶች ሁለት ሀገሮች በሁለት ጎሳዎች መካከል የሚደረጉ ትናንሽ ጦርነቶች ነበሩ። እነዚህ ሁለቱ ታላላቅ የዓለም ጦርነቶች በፈነዱ ጊዜ መሰረታቸው የተነሱበት ቦታ ጨለማ ከሚባለው ከአፍሪካ፣ ከእስያ ወይም ከላቲን አሜሪካ አልነበረም። ሰለጠን ከሚሉ ከአውሮፓውያን ዘንድ ነበር የፈነዱት እነዚህ የዓለም ጦርነቶች። ከዚያ ወዲህ በድንበር፣ በዘር፣ በሃይማኖት በአመለካከት ወይም አይዲዮሎጂ ህዝብ ከህዝብ ጋር መንግስት ከመንግስት ጋር ጦርነት እየተደረገ ይገኛል። አሁን እንኳን በጣም ታላላቅ የሚባሉ ከ40 እስከ 50 የሚደርሱ ጦርነቶች በአለም ላይ አሉ። ያውም በትንሹ ነው እነዚህ። ጦርም የጦርም ወሬ ተሰማላችሁ ይሄን በሰማችሁ ጊዜ ማስጠንቀቂያ ነው የሚለን። በእኛ ሀገር እንኳን የምታዩት በአፍሪካ የምታዩት ወገኖች እርስ በርስ ያለ ነገር ወንድም በወንድሙ ላይ የሚጨክንበት ካያችሁ የምጽአት ምልክት እንደሆነ አስተውላችሁ ወደ እግዚአብሔር ልንቀርብ ይገባል። በሶሪያ፣ በሶማሊያ፣ በኢራቅ፣ በፊሊፒንስ፣ በአፍጋኒስታን፣ በፓኪስታን፣ በህንድ፣ በበርማ፣ በየመን፣ በተለያዩ የአፍሪካ ቦታዎች፣ በሰሜንና ደቡብ ኮሪያ፣ በመካከለኛው ምስራቅ የምናያቸው የጸጥታ ችግሮች የምን ምልክት ይመስሏችኋል? ጌታ አይዋሽም። በጭራሽ እግዚአብሔር አይዋሽም። ክብር ለርሱ ይሁንለት ብሎናል። በቃ ስለዚህ መዘጋጀት አለብን። በምድሩ በአግባቡ እየኖርን ተመልከቱ፣ ሀብት ስለ ሀብታም አትሁኑ አላልኩም፣ እውቀት ይበዛል ስለ አትማሩ አላልኩም። ነገር ግን እነዚህ ነገሮች በሙሉ የጌታ ምጽአት ምልክት መሆናቸውን አውቀን ንስሐ እንድንገባ እንድንዘጋጅ ላበረታታችሁ ነው የምፈልገው። ይህ ሁሉ ቴክኖሎጂ እያለ ተመልከቱ፣ ይህ ሁሉ እውቀት እያለ ቅድም ያልናቸው ጦርነትን ማቆም እንደማይቻል ግን ግልጽ እየሆነ ነው። እውቀቱ አለ ወይ? አዎ አለ። ቴክኖሎጂው መጥቋል ወይ? አዎ። አዳዲስ ግኝቶች አሉ ወይ? አዎ። ግን በዓለማችን ላይ ያለውን ጦርነት ማቆም ግን አልተቻለም። ለምን አልተቻለም? ጌታ ብሎ አላ ምልክት ናቸው። ምልክት ነው። ወደሱ የመሰብሰቢያችን ቀን እየደረሰ ነው። እናንተ የእግዚአብሔር ልጆች፣ ወደ እግዚአብሔር መግባትን የመሰለ ምንም ነገር የለም። አይመስለን ይሆናል። እኛ ታላላቅ ከተሞች የምናቃቸው በትላልቅ አገሮች ያሉ ዳውንታውኖችን ይሆናል ወገኖች፣ የትላልቅ ፎቆችን ይሆናል፣ የዚህ ምድር ለምለም ስፍራዎች ይሆናል። ነገር ግን በሰማይ ያለውን ሲገልጥ እግዚአብሔር እንዲህ ይላል፣ በሰው ልብ ያልታሰበ። ምን ማለት ነው? ጠቢባን ስለዚያች የማያውቋት፣ ሰው ያልተጠበበባት፣ ዓለም ፕላን ያላወጣባት፣ መሐንዲሶች ያላወጣባት፣ ኢንጂነሮች ፕላን ያላወጡባት፣ እግዚአብሔር የሰራት በሰው ልብ ያልታሰበች፣ በሰው አእምሮ በላይ የሆነች ሀገር ተዘጋጅታልናለች። ቀና ብለን ያቺን ሀገር ማየት ብንችል ወገኖች የሚያስረን ምንም ነገር የለም። የሚበልጥ ተዘጋጅቶልናል። ብንደህይም፣ ሀብታም ብንሆንም፣ ተራራ ላይ ብንቆምም፣ ሸለቆ ውስጥ ብንጣልም ናፍቆታችን ያቺን የጌታን ሀገር ይሆናል። ስለዚህ ይቺ ቀን ያንን የምናስብበት ነው እና ይህ ሁሉ ቴክኖሎጂ እያለ ይህ ሁሉ እውቀት እያለ ጦርነትን ማቆም ግን እንደማይቻል ግልጽ እየሆነ ነው። እንዲያውም ጦርነቱ እየተወሳሰበ ነው። ወደ ምንድነው? ወደ ባዮሎጂካል ዌልፌር፣ ወደ ኒውክሌር ዌልፌር፣ ወደ ኬሚካል ዌልፌር። በጣም ሰውን በአንድ ጊዜ ሊጨርስ የሚችል አንዱ ቦምብ ቢፈነዳ ዓለማችንን ደጋግሞ ሰባት ጊዜ ማጥፋት የሚችል መሳሪያዎች ተሰርተዋል፣ በእያንዳንዱ ሀያላን መንግስታት እጅ ያሉ። ስለዚህ እነዚህ ሁሉ የጌታ መምጫ ምልክቶች ናቸው። ይህ ማለት በቅጽበት ሚሊዮኖችን ሊያወድም የሚችል የጦር መሳሪያ በዓለማችን ላይ አለ። ከጦርነት ጋር ረሃብና ቸነፈር የምድር መናወጥ ይላል ማቴዎስ 24 ከቁጥር 7 እስከ 8። በዓለም ላይ እንደ አውሮፓውያን አቆጣጠር አሁን ባለንበት እንትን ከ7 ሚሊዮን ነጥብ ምናምን ቢሊዮን ምናምን ሰው በላይ በዓለም ላይ ይኖራል ይባላል። ከዚህ ውስጥ ከ1 ሚሊዮን 500 ሺህ
አንድ ሚሊዮን 300 ምናምን በላይ 500 ሺ በላይ ቢሊዮነሮች ባሉበት አገር 1.5 ወይም 7 ያክል ቢሊዮን ህዝብ ረሃብተኛ ነው ይባላል። ይሄ ማለት ከሰባቱ ሰው አንዱ ሰው ረሃብተኛ ነው ማለት ነው። በአለም ላይ ከሚወለዱ ህፃናት መካከል 15 ሚሊዮን የሚሆኑት አምስተኛ የልደት በዓላቸውን አያከብሩም ይባላል። ይሄ በጦርነት አይደለም በሌላ በሽታ አይደለም በረሃብ የሚሞቱ ናቸው። በረሃብ የሚሞቱ ናቸው። እንዴት? ይሄ ሁሉ ቴክኖሎጂ ይያለ፣ ይሄ ሁሉ ዕውቀት ይያለ፣ ይሄ ሁሉ ሳይንስ ይያለ። ዛሬ እርሻው ሜካናይዝድ ነው። በትራክተር ነው የሚታረሰው፣ በኮምባይን ነው የሚወቃው። ወገኖች፣ ምርጥ ዘር ነው ዓለማችን የምትጠቀመው። ይሄ ሁሉ ሆኖ ግን ዓለም ራሷ መመገብ አልቻለችም። ለምን? ጌታ ረሃብ ቸነፈር ይሆናል መምጫዬ ሲቀርብ። ለብልሆች መዘጋጃ ነው። ለሚራቡት እየመጸወትን፣ ለሚጠሙት እየመጸወትን፣ ለሚቸገሩትን እየረዳን፣ የወደቁትን እየደገፍን፣ ግን እግረ መንገዳችን ደግሞ ለራሳችን መዘጋጀት አለብን። ሃይማኖታችን በስራ እየገለጥን እና ይሄ ሊሆን ግድ ነው እግዚአብሔር ብሏልና እና እየሆነ ያለው ወደማያልፈው ሀገር የምንሄድበት ጊዜው እየቀረበ ስለሆነ ነው። በልዩ ልዩ ስፍራ ቸነፈር ምድር መናወጥ ይሆናል የሚለውን ዛሬ በእውቀት በስቷል እንዳልነው ላይፍ ቤታችን ቁጭ ብለን የመሬት መናወጡን፣ የንውጽ ውስታውን፣ ቸነፈሩን፣ ጦርነቱን፣ ረሃቡን፣ ቴክኖሎጂው እኛ እዛ ሳንሄድ ቤታችን ተቀምጠን እንድናይ አድርጎናል። ግን ቸነፈሩም ሊያቆም አልቻለም። ይሄ እውቀት ረሃቡን ሊያቆም አልቻለም። ሰው ሊያሳርፍ አልቻለም። ሰው ሊረዳ ግን አልቻለም። ሊያሳየን ችሏል። ሀብታሞቹ ቴሌቪዥን ቻናል ይከፍቱና እነሱ የማያዩትን መከራ ለእኛ ያሳዩናል። እነሱ እኮ አያዩትም። ሰው ሲገዳደል አያዩትም። እኛን አሳይተው ለማሰቀቅ ነው። ሰው ሲራብ አያሳዩትም። አያዩትም። እነሱ ጊዜውም የላቸውም ያን ለማየት። ሌላ መዝናኛ ነው ያላቸው። ቴሌቪዥኑ ግን የነሱ ነው። ማን ነው ይሄን የሚያየው? ድሃው ይሄን አይቶ እንዲሰቀቅ። ግን በዚህ ውስጥ እኛ በቸነፈር ያሉትን እየረዳን፣ በረሃብ የወደቁትን እየመጸወትን፣ ልብስ ያጡትን እያለበስን፣ ለተገፉትና ለተሰደዱት ጠበቃ እየሆንን፣ ነገር ግን የጌታ ምጽአት ምልክት መሆኑን ደግሞ እያሰብን ንስሐ ገብተን ስጋውን በልተን ደሙን ጠጥተን ልንዘጋጅ ያስፈልገናል። አራተኛው የወሲብ ቀውስ ነው። ጌታ ሲመጣ ይሆናል የተባለው የወሲብ ቀውስ ያልኳችሁ፣ አግባብ የሆነ ወሲብ አለ፣ በህጋውያን መካከል ያለ፣ በወንድና በሴት መካከል ያለ። ከዛ ውጭ የወጣ ግን ቀውስ ነው፣ ህመም ነው፣ በሽታ ነው። ዛሬ በዓለም ከሚታዩ ምልክቶች ከላይ እንዳልኳችሁ የእውቀት መብዛት፣ የሀብታሞች መብዛት፣ በምድር ላይ ጦርነትና ቸነፈር ከመሆን ጋር አብሮ የወሲብ ቀውስ ውስጥ ገብታለች ዓለማችን። ይህን የወሲብ ቀውስ ያመጣው ምንድን ነው? እግዚአብሔር አልቦ የሆነ ሰው ደስታን ለማግኘት የሄደበት መንገድ ነው። ድራጉ፣ ደስታ ከየት ይገኛል በሚለው ትምህርታችን እንዳነሳ ነው። መጠጡ፣ የተቀየረ መንገድ መከተል፣ እግዚአብሔር ከፈጠረለት ነገር ውጭ የተቀየረ መንገድ ዓለሙ የተከተለበት እግዚአብሔር ውስጡ ስላለ ነፍስ እረፍታታ የነፍስን ጩኸት በስጋዊ ነገር ለማርካት ስለሄደ ነው። ከዚያ ውስጥ አንዱ የወሲብ ቀውስ ነው። በሉቃስ ወንጌል ምዕራፍ 17 ከቁጥር 26 ከ30 እንዲህ ይላል፣ በኖህ ዘመን እንደሆነ በሰው ልጅ ዘመንም ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡ ነበር። የጥፋት ውሃ መጣ፣ ሁሉንም አጠፋ። እንዲሁ በሎጥ ዘመን እንደሆነ ይበሉ ይጠጡ ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሶዶም በወጣ ቀን ግን በሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ ይላል። እንዲህ አይነቱ ነገር በሰው ልጅ ዘመን ይደገማል ይላል። የሰው ልጅ የሚለው ጌታችን ኢየሱስ ክርስቶስ ነው። ወልደ አብ ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ የሰው ልጅ የተባለበት ስጋን የተዋሃደበት። ስለዚህ በሱ መምጫ ሲቀርብ በምድር ላይ እንደ ኖህ ዘመን እንደ ሰዶምና ገሞራ ዘመን ይሆናል ነው የሚለን። ዛሬ ነውራቸው በክብራቸው የሆኑ ብዙ እህቶችና ወንድሞች አሉ። እህቶችና ወንድሞች ስላችሁ ሰው በመሆናቸው ወንድሞቻችንና እህቶቻችን ናቸው። የአዳም ልጆች ናቸው። የሔዋን ልጆች ናቸው። ግን የተቀየረ መንገድ ተከትለዋል። የተቀየረ መንገድ። ስለዚህ በምድራችን ላይ ይሄ ቀውስ አለ። በኖህ ዘመን በኦሪት ዘፍጥረት ምዕራፍ 6 ላይ እናገኘዋለን። የሎጥ ዘመንን ደግሞ በዘፍጥረት 19 ላይ ተመዝግቦ እናገኘዋለን። ሰዶምና ገሞራ ለባህሪያቸው ያልተፈቀደውን ወንዶች ከወንዶች ጋር ዝሙት ሲሰሩ
በትይዩአቸው ይኖሩ የነበሩ የአዳማና የሲባዩ ነዋሪዎች ደግሞ እንደ ሰዶምና ገሞራ ለመሆን ይለማመዱ ነበር። ዳሬ አሜሪካ ነጻነት ነው፣ ሲቪል ራይት ነው፣ ግብረ ሰዶማዊነት ጌይ ራይት ሲቪል ራይት ተደርጓል። ሲቪል ራይት ነው ብለው ያልተቀበሉ የአፍሪካ ሀገሮች ደግሞ ከርቀት እያዩ እየናፈቁት ነው። በትንሿ የኛ ሀገር ሃይማኖት አላት በክርስትናም በእምነትም በእስልምናም የምትባለው እንኳን የኛ ሀገር ዛሬ የትየለሌ ናቸው ወገኖች። ህግ ባይኖርም ህግ ባይጸድቅላቸውም ልክ እንደ አዳማና ሲባዩ ከርቀት አሜሪካንና አውሮፓን እያዩ የሚናፍቁ የጥቁር ሀገር ህዝቦች አሉ። አዎ እነዛ ሶዶምና ገሞራ በእሳት እንደጠፉት ሁሉ አዳምጡ፣ እነዛ ያንን ለመለማመድ ከርቀት ይመለከቱ የነበሩትም አብረው በእሳት ነው የጠፉት። እግዚአብሔር በሚያጠፋበት ቀን በመመኘት ውስጥ ያሉ ይሄን ሊለማመዱ የሚናፍቁ ሁሉ ቅጣት አይቀርላቸው። ዋናው ነገር ግን ይሄ ሁኔታ ልናቆመው የምንችለው ሳይሆን የምጻት ምልክት ነው። ይሄ በስብከት አያቆመው፣ ህመም ነው፣ በሽታ ነው ወገኖች። እግዚአብሔር ከቤታችን ያርቀው፣ ከልጆቻችን ላይ ያርቀው፣ ከዓለማችን ላይ እግዚአብሔር ይገድበው ይሰረው። ህመም ነው፣ እየፈረድኩባቸው አይደለም፣ መታመም ነው። አዎ አዝናለሁ፣ ያሳዝኑኛል፣ እየፈረድኩ አይደለም፣ ግን ምልክት ነው፣ ምልክት ነው፣ ለጌታ መምጫ ምልክት ነው። ይሄ በዓለም ላይ የምናየው የወሲብ ቀውስ እንግዲህ ይሄን ያክል ካልኳችሁ ወገኖቼ ራሳችንን መጠበቅ ለእግዚአብሔር ቀናይ አድርገን እንድንኖር መትጋት የሚገባንን ቀን የምናስብበት ቀን ነውና ሁላችሁም በዝግጅት እንድትሆኑ ነው ላሳስባችሁም ወደው። ሰዓታችን እየሄደ ነው። ይሄ በዓለም የሚታይ ምልክት ነው። በዓለም ብቻ ሳይሆን ደግሞ አምነናል በሚነለው በእኛ መካከል በቤተ ክርስቲያን የሚታይ የመጨረሻው ዘመን ምልክቶች አሉ። እንግዲህ እንደሚታወቀው ቤተ ክርስቲያን ከዛሬ 2000 ዓመት በፊት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ በመንፈስ ቅዱስ ስጦታ በምድር ላይ እንደተገለጠች ይታወቃል። የቤተ ክርስቲያን መስራቿ ክርስቶስ ነው፣ በደሙ ነው የመሰረታት። በሁሉ ነገር በፊት ቤተ ክርስቲያን የነበራት ኃይልና ስልጣን ለመረዳት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጨለማው ዓለም ውስጥ ብርሃን ሆኖ በተገለጠ ጊዜ የሆነውን ማስተዋል ከሁላችን ይጠበቃል። በዚያ ጊዜ ብዙ ነገሮች ተገለባበጡ፣ ተለወጡ፣ ይሆናል የማይባሉ እግዚአብሔር በኃይሉ እንዴት አድርጎ እንደለወጣቸው፣ ከዛ በኋላ በእሱ እግር የተነሱ ሐዋርያትም እንዴት አድርገው ዓለምን ወደ ክርስቶስ እንደመለሱ፣ ኃይሏ ምን ያክል እንደነበረ እንድታስተውሉ ነው የምናነሳው። ዛሬ ያላት ኃይል ዛሬ የቤተ ክርስቲያን ድምፅ የሹክሹክታ ያክል ነው። ዓለም በልጧታል። ዛሬ እኛ ይሄ ልክ አይደለም ብንል በነገስታት ዘንድ ተሰሚዎች አይደለም። ለምን? ከህይወታችን ጉድለት የተነሳ ከህይወት ጉድለት የተነሳ ሐዋርያት የኖሩትን የኑሮ ዘይቤያቸው የነበረውን የወንጌል ቃል ስለረሳን የሃይማኖት ትምህርት በአፋችን እናገረዋለን እንጂ ስለማንኖረው። ከዚህ የተነሳ የቤተ ክርስቲያን ድምፅ ካላት ምዕመን አንጻር ተጽዕኖ ፈጣሪ መሆን እንኳን ሲገባት ሹክሹክታ ያክል ሆኗል። ሌሎች ናቸው የሚሰሙት፣ ዓለም ነው የሚሰማው። ለምንድን ነው ያን የመጀመሪያውን የጣል ነው ነገስታትን የገለባበጠውን ዓለምን የቀያየረውን መድኃኒታችን ኢየሱስ ክርስቶስ እሱ ሰርቶ ለሐዋርያት የሰጠውን ሐዋርያት ደግሞ በዓለም ዙሪያ 12 ሰዎች ይችን ምድር ግልብጥብጧን አወጧት። 12 ሰዎች ዛሬ ቁጥራችንን በዓለም ላይ ክርስቲያን የምንባለውን እዩት። ቤተ ክርስቲያን ውስጥ ጭምር ለጌታ መምጫ ምልክት የሆኑ የሥነ ምግባር ጉድለት፣ የሥነ ምግባር ጉድለት፣ በተቀደሰው ስፍራ የሥነ ምግባር ጉድለት፣ የፍቅር ችግር፣ የጠብና ክርክር፣ ጥቅማዊነት ቤተ ክርስቲያንን መጠቀሚያ የሀብት ማግኛ ማድረግ፣ እነዚህ ነገሮች የቤተ ክርስቲያንን ክብር ቤተ ክርስቲያን ክብሯ ባይዋረድም ኃይል ኖሯ። ምክንያቱም እግዚአብሔር በሰሩማ ነው የሚሰራው እና እነዚህ የምጽአት ምልክት ናቸው እና ይህም ባያችሁ ጊዜ ጥንቃቄ ልናደርግ ወደ እግዚአብሔር የበለጠ ልንቀርብ ይገባናል። ትምህርቱ ሰፊ ነው። ለዛሬው ይቆየን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር።